በደቡብ ኢትዮጵያ ክልል ኮሬ ዞን ሴት ተማሪዎችን በመጥረፍ ወንጀል የተጠረጠሩ ግለሰቦችን ለመያዝ ጥረት የተደረገ መሆኑን ያስታወቁት የጎርካ ወረዳ ዋና አስተዳዳሪ አቶ አገኘው በቀለም በጠለፋው ተባብሯል የተባሉም 12 ግለሰቦች ተይዘው መታሰራቸውን ለአሜሪካ ድምፅ አስታውቀዋል። አንደኛ ከህዝብ ጋር መተማመን ፈጥረናል። ከዛ በኋላ ወንጀለኞችን አድነው ለህዝብ የማቅረብ ስራ ነው አሁን እየተሰራ ያለው። እስካሁን ባገኘነው መረጃ መሰረት አሁን በህግ ከለላ ስር ያሉት 12 ናቸው። ወዲያውኑ ለእኛ መረጃ የደረሰውን እኛ ሁለት ልጃገረዶችን የጠለፉትንም ተባባሪዎችንም ቁጥጥር ስር አውለናል። ከዛ ውጭ እኛ ጋር የደረሰ አቤቱታ የለም። የሁለቱን ጠላፊዎችን ግን ቁጥጥር ስር አውለናል። ተጠለፉ ከተባሉ ሴት ተማሪዎች ውስጥ የስምንተኛ ክፍል ተማሪ አንዷ ስትሆን ከጠለፈችበት ከ40 ቀናት በኋላ ጠፍታ ወደ ቤቷ መመለሷን አጎቷ ተናግሯል። የተማሪዋና የአጎቷን ስም ከታሪኳ አንጻር አየር ላይ ከመዋል ተቆጥበናል። ወንጀሉን ፈጽመዋል የተባሉ የልጃቸው ጠላፊዎች እስከ አሁን ከተሰወሩበት አለመያዛቸውን በመጥቀስ የመንግስትን ትኩረት አናሳ ነው ሲሉ ይተቻሉም። ዋና ወንጀለኞች አልተያዙም። ጠላፊዎቹ የጠለፋ ተባባሪዎቹ ሳይሆን ቤተሰቡ አባቴ ወይ ለሽምግልና የሄዱ ሰዎች ናቸው እንጂ ሌሎቹ አልተያዙም። ይሄ አንዳንዶቹም ያው እዛው ናቸው እንደተጠለፉ እዛው። አንዷ እዛው መድኃኒ ናት፣ አንዷም ዱልቤ ናት። ያ ሄዱ እንደሱ ራሱ ያስለቅቁ አልቻሉም። ያው የተለያየ ቦታ ያው የተጠለፈ ነው። በተለይ ደጋማ አካባቢዎች ከዳይከታ እስከ ሀይሎ የተወሰነ እስከ ዳርማ አንዳንድ ሰዎች አሉ ያው የሚጠለፉ። ግን በተለይ ከዳይከታ እስከ ሀይሎ ይሄ ካርማ ቆሬ የተወሰነ ቦታዎች አሉ። አሁን የኛዋ የተጠለፈችው ኖርማል ነው። የጠፍታ ስትመጣ እኛ ያመጣ ነው ፖሊስ ጣቢያ እስከ ፊቲ የዞን ፊቲ ድረስ የወሰድናት። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከአንድ ወር በፊት ባወጣው ሪፖርት በኮሬ ዞን 24 ሴቶች ተጠልፈው መወሰዳቸውን ማስታወቁን መዘገባችን ይታወሳል። ፓርቲው በዞኑም ባለፉት ሁለት ተከታታይ ዓመታት የተጠለፉ 24 ሴቶችን በስም ዝርዝር በማስደገፍ ለኢትዮጵያ ሰብአዊ መብቶች ኮሚሽን በደብዳቤ ማስገባቱን በዘገባችን ላይ መገለጹ አይዘነጋም። የኢትዮጵያ ሰብአዊ መብቶች ኮሚሽን ሐዋሳ ቅርንጫፍ የሴቶች ጠለፋ ጥቆማ እንደደረሰውና ክትትል ያደረገ መሆኑን ቪኦኤ አረጋግጧል። የተጠለፈችው ወጣት ያለ ፍላጎቷ በተደጋጋሚ መደፈሯን የተናገሩት አጎቷ ልዩ ልዩ የሕክምና ምርመራዎችን ማድረጓን ተናግሯል። እርግዝና ተፈጥሮ ነበር ያሉት አጎቷ ጽንሱን ስለማቋረጧም አስረድቷል። አይ መጀመሪያ አሳክመናል፣ አሁን ቀረውንም አሁን ለማሳከም እየጣርን ያለነው። ተደፍራለች ሕክምና ባለሙያዎች ጥረት ያደረጉ ነበር፣ አርግዛ ነበረች። ወንጀሉን ለማስቆም ማህበረሰብ አቀፍ ንቅናቄው እንዲጀመር የምክር ቤት አባላትና የሕግ አካላት ሚና የጎላ ጫና ማሳደራቸው ሲጠቀስ በተጀመረውም ህዝባዊ ንቅናቄ ሁለቱ ሴቶች ከጠላፊዎቻቸው ነጻ መውጣታቸውም ታውቋል። በዞኑ የጠለፋ ወንጀል በተስፋፋበት የጎርካ ወረዳ አሁንም ድረስ የታገቱ አዳጊ ሴት ተማሪዎች እንደሚገኙ ፖሊስ አስታውቆ ለማስለቀቅም ጥረት እየተደረገ እንደሚገኝ ጠቁሟል። የዞኑ አስተዳደር በወንጀሉ ፈጻሚዎች ላይ አስተማሪ የሆነ ቅጣት እንደማይወስድ የተጠላፊው አጎት ተችተው ሴቶች ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸውን ያስረዳሉ። አካል እኮ የለም። አሁን በዞን ፊት ግፍት ነው እንጂ እነሱ እኮ ራሳቸው ተባብሮ መያዝ ቢፈልጉ የትም አመልጥም እኮ። አሁን እዛ ባዳ የሚባልበት አለው የሚባልበት ወንጀለኛ ያመልጣል ብለን አናስብም። መቼም እዛው ናቸው። ይህ የዛኛዎቹም እዛው መድኃኒ የት ነው ወንጀለኞች የሚሆኑት? ዱልቤ፣ ወንጮ፣ ዳይከታ ብዙ ቀን ከጠላት እኮ ያለው እነ ይፋ ስለወጡ ነው እንጂ ሌሎች ብዙ ልጃገረዶች አሉ በየመንገድ እየተደፈሩ ያሉት እየተጠለፉ ያሉት። ዝም ዝም ባሉ መጠን ወንጀሉ እየተባባ ሴት መጣው ብዬ አስባለሁ። የወረዳው የሰላምና ጸጥታ ጽሕፈት ኃላፊ አቶ ብሩክ አየለ ግን ይህንን አይቀበሉትም። የወንጀሉ ዋና ተዋናዮች የተያዙ እንዳሉ ኃላፊ ጠቅሰው ህጋዊ እርምጃ እንደሚወሰድባቸው ማስታውቀዋል። ዋናዎችም የተያዙ አሉ፣ ጠላፊዎች የተያዙ አሉ፣ ተባባሪዎቻቸውም ደግሞ የተያዙ አሉ። እኔ አሁን እስከገመገምኩኝ ድረስ 12 የሚሆኑ ተጠርጣሮች ተይዘው 8 ምናምን ነው የሚቀረው ባለኝ መረጃ፣ አሁናዊ መረጃው ማለት። ስለዚህ ወደ ፍርድ ሂደት ውሳኔ ያገኘ እንኳን ባይኖርም የተያዙ ሰዎች አሉ። ጠላፊዎች ተብሎ የተያዙ ሰዎች አሉ። ደግሞ ዋና ጠላፊው ለክሬ ነው የተጠለፈችው ተብሎ የተያዙ ሰዎችም አሉ። በኮሬ ብሔረሰብ ዘንድ በጠለፋ የሚፈጸም ጋብቻ በጎጂ ልማዳዊ ድርጊት ተፈርጆም የቀረ ስለመሆኑ ከዞኑ አስተዳደር ያገኘነው መረጃ ያስረዳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብድዮስ ሐዋሳም።